እየተከታተላችሁ ያላችሁት በኢንፎርሜሽን መረብ ደህንነት ኤጀንሲ የተዘጋጀ የሚቀርብላችሁን ሳይበርኛ ሳምንታዊ የቴሌቪዥን ፕሮግራማችንን ነው ተመልካቾቻችን። መግቢያ ላይ ለመግለጽ እንደሞከርነው እንግዲህ የሳይበር ደህንነት የግንዛቤ ማስጨበጫ ወር ተብሎ ጥቅምት ወርን እየተጠቀምንበት ነው ያለነው። ዛሬም የመክፈቻ ፕሮግራም ላይ ነው ያለነው። ቅድም ለተከታተላችሁት የመክፈቻ ፕሮግራም ላይ የተለያዩ የፓናል ውይይቶች ነበሩ። በዚህ የፓናል ውይይት ላይ ከተነሱት ነጥቦች መካከል እንደ ዋነኛ ተደርጎ የተነሳው በተለይም ደግሞ የሰው ኃይል ላይ መሰራት እንዳለበት እንዲሁም የሰው ኃይል የአድሚኖች የሰው ኃይሎች ሴኩሪቲ ክሊራንሳቸው በደንብ መታየት እንዳለበት የሙያ ብቃታቸው እንዲሁም ደግሞ ስነ ምግባራቸው ምን ይመስላል የሚለው በጥልቀት መመርመር እንዳለበት ነው የተገለጸው። እዚሁ ፓናል ዲስከሽን ላይ ከተገለጸው ነገር ላይ ደግሞ ተነስቶ የኢንፎርሜሽን መረብ ደህንነት ኤጀንሲ ዋና ዳይሬክተር ለተነሱ ጥያቄዎች ምላሽ ሰጥተዋል፣ ማጠቃለያንም አቅርበዋል። እሱን ማጠቃለያና ምላሹን እንከታተልና ተመልሰን ደግሞ ከኔ ጋር እንገናኛለን። አንድ ጥያቄ ያለኝ ዋነኛ ጥያቄ የማስበው የሆነ የዴታ ፕሮቴክሽን አክት አለ ወይ? ተጋላጭነታችን ነው አሁን በጣም አናላይዝ እያደረጉ ያሉ። ተጋላጭነት ከታወቀ ደግሞ አታክ ለማድረግ ቀላል ነው የሚሆነው ማለት ነው። ይህ ተጋላጭነቱን ደግሞ ማኑዋሊ ወይም በሰው አይደለም እየተደረገ ያለው። በአርቲፊሻል ኢንቴሊጀንስ በልክ ዳታውን በአንድ አናላይዝ አድርጎ የአንድ ተቋምን የአንድ ግለሰብን ተጋላጭነቱን ወደ አሁኑ በሰከንድ የሚናቅበት ደረጃዎች እየደረስ ነው ያለ ነው እና ተቋማት በአርቲፊሻል ኢንቴሊጀንስ እንዲጠቀሙ ቢግ ዳታ አናላይዝ ሲስተሞችን እንዲጠቀሙ ካላደረግነው በስተቀር በየወሩ በየስድስት ወሩ ወይም በየአመቱ የምንሄደውና ኦዲት የምናደርገው ነገር ራሱ ጋራንቲ አይደለም የሚለው ነገር ለማስያዝ ፈልጌ ነው። በአጠቃላይ ብዙ ነገሮችን አይተናል። የቴክኖሎጂ ተጠቃሚነት፣ የቴክኖሎጂ ተሸካሚነት እና የሳይበር ደህንነት ጉዳይ ደግሞ መካከል ላይ ሆኖ ምን ያክል እነዚህ ነገሮች መመጋገብ እንዳለባቸው በተወሰነ ደረጃ አይ ኦፕኒንግ የሆነ እና ታሳቢ ማድረግ ያለብን ጉዳዮች እንዳሉ ይህንን በደንብ ለመረዳት የቻልን ይመስለኛል። ስለዚህ ወሩን በሙሉ በተለያየ መንገድ እነዚህን ነገሮች እያዳበርን እንሄዳለን። አሁን አንዱ ማሳሰብ የምፈልገው ነገር ምንድን ነው መሰላችሁ? ተቋም የሳይበር ደህንነትን እናስጠብቃለን ብለን ስንሰራ በሶስት መንገድ ቴክኖሎጂዎች እንታጠቃለን። አንደኛ ቀጥታ እኛ ማልማት የማንችላቸው ኦልሬዲ የለሙ እኛ የራሳችንን ስታንዳርድ አለን፣ ትረስትድ ካምፓኒስ፣ ትረስትድ ካንትሪስ ብለን የምንላቸው አሉ። መታጠቅ ያለብን ሌላው ዓለምም ገዝቶ የታጠቃቸውን እንገዛለን። ምክንያቱም እነዛን ሁሉ ረጅም ርቀቶች መሄድ ስለማይጠበቅብን አንደኛ እሱ። ሁለተኛ ያንን ስናደርግ ግን እንዲህ ኢን ዘ ሎንግ ረን ምን አይነት ችግር ሊያጋጥመን ይችላል ብለን ደግሞ አብረን ተጋላጭነታችንም ከዛ ጋር ያለውን አብረን ታሳቢ እናደርጋለን። ሁለተኛው ቫሊዩ አድ እናደርጋለን። እኛ ጋር ቅድም ሲገለጽም እንደነበረው ትልቅ የሪሰርች እና የዴቨሎፕመንት የፕሮጀክት ዘርፋል። በጣም ትልልቅ አፕሊኬሽኖች የለሙ አሉ። ጥቃት ሲደርስባቸው ተቋማት ለምሳሌ የምንደግፈውና ያንን ክፍተት የምንሞላው እኛ ጋር ያሉ የለሙ አፕሊኬሽኖችና ሲስተሞች አሉ። ኤግዚቢሽንም ላይ ምናልባት እንዳያቸዋቸው በጣም በርካታ የለሙ አሉ። ሶ ቴክኖሎጂና ኖሌጅ የእውቀትና የቴክኖሎጂ ባለቤትነት ወሳኝ የሆነ ጉዳይ እንደሆነ እንድታስቡ ፈልጋለሁ። ተመልሰናል ተመልካቾቻችን። እንግዲህ ቅድም እንደገለጽነው ጥቅምት ወር የሳይበር ደህንነት ግንዛቤ ማስጨበጫ ወር ነው። የተለያዩ መርሃ ግብሮችም ይኖራሉ። እነዚህ መርሃ ግብሮች ላይ የተገኘን እኛም እንደ ሳይበርኛ ለእናንተ የምናደርሳችሁ ይሆናል። የዛሬውን ፕሮግራማችንን እዚህ ላይ አጠናቀናል። የዛሬውን ፕሮግራማችንን ጨምሮ ሌሎች ፕሮግራሞቻችንንም መከታተል የምትፈልጉ ተመልካቾቻችን የዩቲዩብ ገጻችን ላይ ገብታችሁ ሰብስክራይብ አድርጉና ሙሉ ዝግጅቶቻችንን እዛ ታገኟቸዋላችሁ። ሀሳብና አስተያየት ካላችሁ እንዲሁም ደግሞ ኤጀንሲው የሚያወጣቸውን መልክቶች መከታተል የምትፈልጉ ከሆነ ደግሞ የፌስቡክ ገጻችን ላይ ገብታችሁ ላይክ አድርጉን። 933 ላይ ብትደውሉልን በነፃ የሳይበር ጥቃት ጥቆማዎቻችሁን እንቀበላለን። በሚቀጥለው ሳምንት በሌላ ፕሮግራም ሌላ ዝግጅት አጠናክረን ከእናንተ ጋር የምንገናኝ ይሆናል። የዛሬውን በማስተዋወቅ እንዲሁም ደግሞ በማዘጋጀት አብሬያችሁ ቆይታ ያደረግኩት ረድኤት መሻ ነበርኩኝ። የሳምንት ሳይበለን